ሜሪያር ምዴ አስናቀች ወርቁ ለጆሮ ደስታ ለስሜቱ ሰላም የሚሰጡት ሙዚቀኞች ናቸው። የክራር ሙዚቃ አድናቂ ነው። ከባህር ማዶ የክላሲካል ሙዚቃዎችን ያዘወትራል። ለሙዚቃ ካለው ፍቅር የሙዚቃ ምሽት በቤቱ ያሰናዳም ነበር። ታላቁ ባለቀኔ ገጣሚና ሰዓሊ ገብረ ክርስቶስ ደስታ ገብረ ክርስቶስ ከአባቱ ካለቃ ደስታ ነጋውና ከእናቱ ከወይዘሮ አጸደ ማርያም ወንድማገኝ በ1924 ዓመተ ምህረት በመስራቁ የሀገራችን ክፍለ ሀገር ሀረር ከተማ ተወለደ። አባቱ አለቃ ደስታ በኢትዮጵያ ቤተክርስቲያን ሃይማኖት ትምህርት ሊቅና በብራና የእጅ ጽሑፎቻቸው በባህላዊ ስዕሎች የተደነቁ ሰው እንደነበሩ ይነገራል። ገብረ ክርስቶስ ወላጅነቱን ገና በልጅነቱ ነው በሞት የተነጠቀው። የአባቱን ዕውቀት ብሎም የስዕል ስራ ያደነቀ ላደገው ትንሹ ገብረ ክርስቶስ የህይወት ጥሪውን የለየው ገና በጠዋቱ ነበር። ገና የስድስት ዓመት ልጅ እያለ እናትነት ብሎ የሰየማትን የእርሳስ ስዕል አሳየ። ገብረ ክርስቶስ ለአባቱ የነበረው ፍቅር መቼም የተለየ ነው። ይህንን አድናቆቱን እረፍት አድርጋሁን በሚል ግጥሙ ገልጾታል። ገብረ ክርስቶስ የመጀመሪያ ደረጃ ትምህርቱን በትውልድ ከተማው ሀረር ራስ መኮንን የመጀመሪያ ደረጃ ትምህርት ቤት ተምሮ ሲያጠናቅቅ ለሁለተኛና ለከፍተኛ ደረጃ ትምህርቱ ወደ አዲስ አበባ አቅንቷል። ወደ አዲስ አበባ እንደመጣ በቅድሚያ የተመደበው በኮሰቤ ሁለተኛ ደረጃ ትምህርት ቤት ሲሆን የሁለተኛ ደረጃ ትምህርቱን ያጠናቀቀው በጄኔራል ውንጌት ሁለተኛ ደረጃ ትምህርት ቤት ነው። የሁለተኛ ደረጃ ትምህርቱን በጥሩ ውጤት ካጠናቀቀ በኋላ ለከፍተኛ ትምህርት በቀዳማዊ ኃይለስላሴ ዩኒቨርሲቲ ኮሌጅ ያሁኑ አዲስ አበባ ዩኒቨርሲቲ ሳይንስ ፋካልቲ የተመደበው ገብረ ክርስቶስ ትምህርቱን የተከታተለው ለአጭር ጊዜ ነበር። ገብረ ክርስቶስ ወዳጆቹ ለአለባበሱ ወደር አይገኝለትም ይሉታል። ዝነጣው ምን ያህል መሆኑን ሲገልጹ ደግሞ ከረባቱ ቢጫ፣ ሲጋራው ሞረስ፣ ወዴት ሄዶ ይሆን ገብረ ክርስቶስ እያሉ በግጥሙ ዝነጣውን ይናገሩለታል። ልክ ከጀርመን ሀገር መምጣቱ ነበር። ገብረ ክርስቶስ ሲመጣ ትንሽ ለምጽ ነገር አለውና ደነገጥን። ቀጥታ የመጣው እኔ ጋር ነበረ አስታውሳለሁ። አሁንም እዛ ሲሄድ እዚች ጋር ነበር የተቀመጥኩ እላለሁ። ወንበሮች የሉ ምናምን ነገር፣ ግን ልክ ሲመጣ ስናየው በጣም ስትራይኪንግ ስማይል አለው። ይገባዋል፣ የሰው አስተሳሰብ በጣም ይገባዋል። ትንሽ እንደደነገጥን በኋላ ግን ገባን። በጣም የምንወደው አስተማሪ ነበር። ገብረ ክርስቶስ ግብዣ ማድረግ ይወድ ነበር በጣም። እነ ስብሐትም ስላሉ እኔ ይጋበዛለሁ። በጣም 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 ደስ የሚል ህይወት ነበረው። እሱ ሙዚቃም ይወዳል፣ ግጥም ይወዳል ነው እና በጣም ሊቅ ነበር። ሊቆች ነበሩ ማለት እችላለሁ። የዛ ግሩፕ ስብሐት አለ፣ ጋሽ በዓሉ ግርማ አለ አሉ ብቻ መንግስቱ ለማ አለ፣ ወነ ወጋየሁ እንደደበበ አሉ፣ ደራሲያኑ አሉ እና በጣም በጣም ጥሩ ጊዜ ነበረ። አንድ የሚወደው ወንድም ነበረው ጋሽ ክፍል የሚባል ይነግረኝ ነበር። በጣም ወደው ወንድሜ እሱ ነው ይል ነበር እና በጣም ንግግሩ ሁሉ እኛ ትምህርት ቤት ሆነን አንድ ነገሮች ሲናገር አይገባንም ምን አለ እያልን ነው። በኋላ ነው የሚገባና ይስቃል። በጣም በጣም ሊቅ ነበር። ገብረ ክርስቶስ ስዕሎቹ በአብዛኛው ቀለም የሚታይባቸውና አብስትራክት የሚባሉትን የስዕል አይነት ናቸው። በኢትዮጵያ ድርቅ በተከሰተ ጊዜ የሳለው ስዕል ግን ከቀለም የራቁና ጭንቀትን የሚያሳዩ ሆነው ታይተዋል። በጣም ተወዳጅነትን ያተረፈው የጎልጎታ ወይንም ስነ ስቅለቱ ለዚህ ማሳያ ነው። እጓ ገብረ ዮሐንስ የገብረ ክርስቶስን ስነ ስቅለት ወይንም ጎልጎታን ስዕል ሲያወሱ ንጹህ የሆነ ጽርየት ነው ይሉታል። ይህም ማለት ብዙ ሰዓሊያን ይስላሉ፣ ግን ኢየሱስ ክርስቶስን የሰጠውን ለሰው ልጆች የሰጠውን ደም ያሳየው በቀለሙ እሱ ነው ይላሉ። ከገብረ ክርስቶስ ትልቁ የሚወደደውም ስራው ስነ ስቅለቱ ነው ማለት ይቻላል። እንደኔ ከሆነ እኔ እንዴት እንደሚያስበው አላውቅም። ነው እሱ ምንም ነገር መራቀቅ ላይ የነበረ ሰው ስለሆነ የሚያስባት ነገር የሚያስቀምጥ ይመል። እኔ ለራሴ ሙድ አለ፣ ጊዜ አለው
ነው እንደ ጊዜው የምታየው ነገር በጣም ስትራይክ የሚያደርግ ወይ የሚነካ ከሆነ እኔ ገብቼ መስራት ነው የምቸኩለው። እሱም እንደዚሁ ከከተማ መውጣትም ይወድ ነበር፣ እኔም ወዳለሁ። ለምለም ይወዳል፣ ድርሰት ይወዳል፣ ሙዚቃ ይወዳል። ስለዚህ ከዛ አንድ ሙዚቃ ለራሴ አንድ ሙዚቃ ስሰማ አንድ ነገር መስራት የሚያስታውሰኝ ነገር አለ። ርቀት፣ ቅርበት፣ አንድ ያደረኩት ነገር ሙዚቃ ብዙ ነገር ያስታውሳል። በጣም በጣም ወዳለሁ ሙዚቃ። እንደውም አሜሪካን ሀገር ጊታር ሁሉ ማር ነበረ እና እሱም እንግዲህ የራሱ ሳብጀክቶች ከየት እንደሚያመጣቸው የራሱ ከግጥሙ ጋር የሚሄዱ የሚሆናሉ። አንዳንድ ጊዜ የሚያያቸው ነገሮች ሊያልፋቸው አይችልም፣ ጥሩም ይሁን መጥፎ። ገብረ ክርስቶስ በአፍሪካ የመጀመሪያው የአብስትራክትን ስዕል ያሳየ አፍሪካዊ ነው። በዚህም ከንጉሱ እጅ ሽልማት ተበርክቶለታል። ገብረ ክርስቶስ በውጭ ሀገር ስነ ጥበብን ለመማር ከ1949 ወደ ቀድሞዋ ምዕራብ ጀርመን አቀና። ወቅቱ ሁለተኛው የዓለም ጦርነት ካበቃ ከ12 ዓመት በኋላ ሲሆን ጀርመን ከጦርነቱ አገግማ የጥበብ ስራዎችን በሰፊው መሰራት የጀመሩበት ነበር። ከስኩል ኦፍ አርትስ ወጥቶ ማዘጋጃ ቤት አድርገውት ደስተኛ አልነበረም። ስለዚህ የመጨረሻ ኤግዚቢሽኑ ሲያደርግ አገሩን ጥሎ ለመሄድ ያበቃው የተበሳጨበት ነገር መኖር አለበት። የመጨረሻ ኤግዚቢሽን ያደረገው ስለ ወሎ ረሃብ የነበረ ጊዜ ብዙ የሚያሳዩ ስዕሎች ነበሩት። እሱን አድርጓል፣ ሌላ ስዕሎችም አድርጓል። በሙሉ ያደረጋቸው ሊስት አለ እዚህ። ከመቼ እስከ መቼ በአብዛኛው ያሳያቸው በዛ ኤግዚቢሽን ያሳያቸው ስዕሎች ናቸው እነዚህና እንድቀር አልፈለገም። መጣና አልነበርኩም። እችን ኢንቪቴሽን ካርድ ካታሎግ ነበረች። ደስታ መጥቼ አጣሁሽ እንድትገኝ ብሎ ገብረ ክርስቶስ ብሎ ፈርሞበታል። ይሄ እንደውም እኔ በኋላ ነው የተገኘው አንድ ቺሚኒ መጽሐፍት ስር ምናምን ነገር እንጂ የት እንዳለ እኛም እኔም ራሴ እዚህ ቤት ስገባ እዛ የነበርንበት ልክ ከአሜሪካን ሀገር ስንመጣ እኔና ዮሐንስ ብስራት ወንጌል የሚባል ሬዲዮ ጣቢያ ነበረና እዛ ስራ ነበረው ዮሐንስ። እነሱ ፈርኒሽ አድርገውልን ትልቅ ቤት ነበረ። ስለዚህ ዮሐንስም ሄደ። በቃ የኢህአፓ መሰብሰቢያ ምናምን ብለው አስቸገሩኝና አንድ ክፍልም ብትሆን ብዬ ገባሁት ያኔ ነው እዚህ። እና ልክ ከዛ ስወጣ ነው ይሄ ኤግዚቢሽን ያደረገው። ከዛ ኋላ ሄደ። ከመሄዱ በፊት ግን ቀለሞቹና ብርሾቹ ለእኔ ሰጥቶኝ እንዳታቋርጭ ብሎኝ መለሳለሁ ብሎ ሄደ። በቃ ቀረ። ገብረ ክርስቶስ በግጥሞቹ ስለ ህይወት ያልነካው ያልዳሰሰው ቦታ የለም። ከህይወት እስከ ሞት አለፍ ሲልም አጽምን እያነሳ ምን ነበርክ በማለት በግጥሞቹ ይጠይቃል። ገብረ ክርስቶስ የተለያዩ ጭብጦችን ነቅሶ የጻፋቸው የግጥም ስራዎቹ የተለዩና ስሜት የሚኮረኩሩ ከመሆናቸው በላይ የቃላት አመራረጡ እጅግ ግልጽና ቀላል በመሆናቸው ማንኛውም አንባቢ የሚረዳቸው ናቸው። ገብረ ክርስቶስ በግጥሙ በይበልጥ የታወቀው ከ1959 ዓ.ም ጀምሮ ሲሆን በተለይ በዛው ዓመት መጨረሻ በአዲስ አበባ ዩኒቨርሲቲ አዘጋጅነት ገብሬን፣ መንግስቱ ለማን፣ ጸጋዬ ገብረ መድኅንን ጨምሮ ሌሎች በወቅቱ በግጥም ስራቸው የታወቁ ጥበበኞች በታደሙበት መድረክ ባቀረበው ግጥም በልዩ አጻጻፍና በዜመኛ አነባነቡ ያልተደነቀ ታዳሚ እንዳልነበር በወቅቱ ፕሮግራሙን የቀረጸው ጋዜጠኛ ወርቆ ተገኝ ምስክርነቱን ሰጥቷል። እኔ እወድሻለሁ፣ ብዙ ሺህ ዘመናት እልፍ አእላፍ ሚሊዮን መሰለኝ ፍቅሬ አንቺን ትወድሽ ቀኑ ረዘመብኝ። እኔ እወድሻለሁ የሰማይ መሬቱን የባህር ስፋቱ እንደ ዓለም ዳርቻ የርቀቱን ያህል እንደ ጽጌረዳ፣ እንደ አደይ አበባ፣ እንደ ሎሚ ሽታ፣ እንደ ከርቤ ብርጉድ፣ እንደ ጣን ጭስ እንጨት እወድሻለሁ። አበባ እንዳየንብ፣ እንደ ቢራ ቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው። ማር
ወለላ አይነሽ ከረሜላ ስኳር አማርኛ ይበቃ ወይ ጉድ ባለም ቋንቋ ሁሉ ቢወራ ቢነገር እኔ ወድሻለሁ እንደ ማታ ጀምበር እንደ ጨረቃ ጌጥ እንደ ተወራሪ ወርቅ ማጥፍሽ ሶድሽ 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 ሶት እንዳየ ጻኖት እንዳማረው ጠጋ በይ ዘመን ያፍሽው አይ ላይ ያለቅሪ ጋይ ገላሽን ሲነካ የሚያውቀው አፈር መሬት ትቢያ ውሃ እንደሚበላ ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አይላፍሌት ወድ እወድሻለሁ አይኖችሽን ባይኔ ትራክሜ እያየው ከግጥሞቹ መካከል ድምጻዊ ሚካኤል በላይነ ስወድሽ ብሎ ግጥሙን ወደ ሙዚቃም ቀይሮለታል። በጣም ደሳለኝ በጣም ደሳለኝ። ሚካኤል ደሞ በጣም ጥሩ ተጫውቶታል። ኮምፖዚሽኑ የሙዚቃው የኢንስትሩመንቱ ጥሩ ነበር። ለበጣም ወድሻለሁ የሚሆን ዜማ ነው የተዜመውና በጣም ደስ ያለኝ ገብረ ክርስቶስ አለመረሳቱ። ብዙ ይገባው ነበር ገብረ ክርስቶስ በህይወት ቢኖር ኖሮ። አምብሽስ አይደለም ለሽልማት ለምናምን የሚሯሯጥ አልነበረም። በራሱ የሚተማመን አገሩን የሚወድ ነበር። ፍቅርን ይወዳል፣ አፍቃሪ ነው። መቼም ክራርም ይጫወት ነበር ትንሽ እና በጣም ነው ደስ ያለኝ። እኔ በሱ ምክንያት ሚካኤልን በጣም ነው የምወደው። እና ወደ ዜማ መለወጡ ራሱ ግጥሙ በጣም ነው ደስ ያለኝ።